ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ደሪታ ቴክ ሶሉሽን ነው። በዛሬው ፕሮግራማችን በቅርቡ ኢትዮ ቴሌኮም ከዳሽን ባንክ ጋር በመተባበር ያስተዋወቀውን የቴሌብር ፋይናንሻል ሰርቪስ ወይም ደግሞ የቴሌብር የፋይናንስ አገልግሎት ምንነቱንና አጠቃቀሙን፣ መበደር ብንፈልግ እንዴት እንደምንበደር፣ ዲፖዚት ማድረግ ብንፈልግ ደግሞ እንዴት ዲፖዚት ማድረግ እንደምንችል ፕራክቲካሊ አብረን እናያለን ማለት ነው። እስከ መጨረሻው ከተከታተላችሁ እንደምትወዱት ተስፋ አድርጋለሁ። አብረን እንቆይ። እንደሚታወቀው ኢትዮ ቴሌኮም ቴሌብርን በግንቦት 2013 ላይ ካስተዋወቀ ጊዜ ጀምሮ በጣም ከፍተኛ ተቀባይነትን በማግኘት በ14-15 ወራት ውስጥ ከ23 ሚሊዮን በላይ ደንበኞችን ያፈራ፣ ተወዳጅነትን ያተረፈ የዲጂታል ፋይናንስ ስርዓት ነው ማለት ነው። በቅርቡ ደግሞ ኢትዮ ቴሌኮም ከዳሽን ባንክ ጋር በመተባበር በቴሌብር አማካኝነት 3 አይነት የፋይናንስ አገልግሎቶችን ለህዝቡ ይፋ አድርገዋል። እነኚህም ቴሌብር መላ፣ ቴሌብር እንደ ኪሴ እና ቴሌብር ሰንዱቅ የሚባሉ ናቸው። እያንዳንዳቸው ምን እንደሆኑና እንዴት እንደምንጠቀም በዚህ ቪዲዮ ፕራክቲካሊ እናያለን ማለት ነው። ኢትዮ ቴሌኮም እና ዳሽን ባንክ በመተባበር እንግዲህ ቴክኖሎጂን በመጠቀም ከቤታችን ሳንወጣ ካለንበት ቦታ ያለ ዋስ፣ ያለ ማስያዣ፣ የሰው ፊት ሳይገርፈን በቀላሉ እጃችን ላይ ያለውን ስልክ ብቻ በመጠቀም መበደር ወይም መቆጠብ እንድንችል እድሉን አመቻችተውልናል ማለት ነው። ይህም እውን የሆነው በቴሌብር የዲጂታል ገንዘብ ማዘዋወሪያ ስርዓት አማካኝነት ነው ማለት ነው። ስለዚህ ይህንን የቴሌብር ፋይናንስ አገልግሎትን በመጠቀም ለመበደር ወይም ደግሞ ለመቆጠብ ቅድሚያ አፕሊኬሽኑን ጉግል ፕሌይ ስቶር ላይ ገብተን አፕዴት ማድረግ ይኖርብናል ማለት ነው። ሌተስት አፕሊኬሽን ከሆነ በኋላ ነው የቴሌብር ፋይናንሻል ሰርቪስ ልናገኝ የምንችለው። ካልሆነ ደግሞ አፕሊኬሽኑ ከሌለን ወይም ስልካችን ስማርትፎን ካልሆነ በዩኤስኤስዲ *127# የሚለውን ደውለንም ልንጠቀምበት እንችላለን። ስለዚህ ቴሌብር አፕሊኬሽንን ከፍተን እንዴት እነኚህን የፋይናንስ አገልግሎቶች መጠቀም እንደምንችል አብረን እንይ። ወደ ቴሌብር አፕሊኬሽናችን ሎጊን ካደረግን በኋላ ይሄንን ኢንተርፌስ ነው የሚሰጠን። ለዛሬ ዋናው ዓላማችን የቴሌብር ፋይናንሻል ሰርቪስን ወይም የቴሌብር ፋይናንስ አገልግሎትን መጠቀም ስለሆነ ዋሌት የሚለው ላይ ክሊክ ካደረግን በኋላ ፋይናንሻል ሰርቪስ የሚለውን ክሊክ አድርገን እናያለን። ፋይናንሻል ሰርቪስ የሚለውን ክሊክ እንዳደረግን 3 ኦፕሽኖች ይሰጠናል። ቴሌብር መላ የሚላለ፣ ቴሌብር ሳንዱቅ እና ቴሌብር እንደ ኪሴ የሚላለ። እያንዳንዳቸውን ከመጠቀማችን በፊት አንብበን መስማማት ያለብን ውል አለ። ለምሳሌ እንደ ኪሴ የሚለው ላይ ክሊክ ባደረግ ዝርዝር አንብቤ መስማማት ያለብኝ ተርምስ ኤንድ ኮንዲሽንስ አሉ ማለት ነው። እሱን አንብቤ ከተስማማሁ ብቻ ነው ሶስቱንም አገልግሎቶች መጠቀም የምችለው። አንብቤ ከተስማማሁ ሃቭ ሪድ ኤንድ አክሴፕት የሚለውን ቼክ አድርጌ አክቲቬት ማድረግ ይኖርብኛል ማለት ነው። ሶስቱንም አገልግሎቶች በዚህ መልኩ አክቲቬት ማድረግ ይኖርብኛል። አክቲቬት ካደረግኩ በኋላ ለምሳሌ ቴሌብር መላ የሚለውን ክሊክ ባደርገው እንደዚህ አይነት ኦፕሽን ነው የሚሰጠኝ። እንግዲህ ቴሌብር መላ ዋናው ዓላማው ለግለሰቦች ወይም ደግሞ ለአነስተኛና ጥቃቅን ንግድ ተቋማት እንዲሁም ለወኪሎች ገንዘብ ማበደር የሚያስችለው ማለት ነው። አነስተኛ የብድር አገልግሎት ማይክሮ ክሬዲት የሚባል የብድር አገልግሎት ማግኘት እንዲችሉ የሚያደርግ ነው ማለት ነው። ለግለሰቦች እንደ ቴሌብር አጠቃቀም ሂስትሪያቸው እስከ 10,000 ብር ድረስ ለግለሰቦች ያበድራል። ለንግድ ተቋማት ደግሞ እስከ 100,000 ብር ድረስ ባላቸው የቴሌብር ፕሮፋይል መሰረት መበደር እንዲችሉ የሚያደርግ ነው ቴሌብር መላ። ስለዚህ ቴሌብር መላን በመጠቀም መበደር ስንፈልግ ፋይናንሻል ሰርቪስ የምትለዋን ከከፈትን በኋላ ቴሌብር መላ የምትለዋን ክሊክ እናደርጋታለን። እሷን ክሊክ ካደረግን በኋላ እዚህ ጋር እንደምታዩት መላ ዴይሊ፣ መላ ዊክሊ እና መላ መንዝሊ የሚል አለ። እታዊ፣ ሳምንታዊ እና ወርሃዊ ብድሮችን ማግኘት እንችላለን ማለት ነው። ማክሲመም አንድ ግለሰብ በወር መበደር የሚችለው እስከ 10,000 ብር ድረስ ነው። ሳምንት እስከ 5,000 ብር መበደር ይችላል። በቀን ደግሞ እስከ 2,000 ብር መበደር ይችላል ማለት ነው። በቀን ከሆነ የሚከፈለው በቀን ነው። በሳምንት ከሆነ ደግሞ መመለስ ያለብን በሳምንት ጊዜ ውስጥ ነው ማለት ነው። መላ መንዝሊ ወር ጊዜ ውስጥ መከፈል አለበት ማለት ነው። ለእያንዳንዳቸው ወለድ መጠኑ ወይም ደግሞ የፋሲሊቴሽን ፊ መጠኑ ይለያያል ማለት ነው። ለምሳሌ ወርሃዊ ብድር መውሰድ ብፈልግ መላ መንዝሊ የሚለውን ክሊክ አድርግና እንደዚህ ያመጣልኛል። ልኝ የትራንዛክሽን መሰረት ለጊዜው 1,500 ብር ብቻ ነው በወር የፈቀደልኝ። እሱን ከከፈልኩ ደግሞ በጊዜ መክፈሌን እያየ ከፍ ሊል ይችላል ማለት ነው። ከ6-10% ወለድ ሊታሰብበት ይችላል። መላ መንዝሊን ተጠቅሜ መበደር ስፈልግ ምንድን ነው የማደርገው? ቴሌብር መላ የሚለውን ክሊክ ካረግኩ በኋላ ይህንን አይቼ አፕላይ ክሬዲት የሚለውን ክሊክ አደርጋለሁ። አፕላይ ክሬዲት የሚለውን ክሊክ ካረኩ በኋላ መበደር የምፈልገውን እስከተሰጠኝ ማክሲመም ሊሚት ድረስ አስገባለሁ። ለምሳሌ 100 ብር መበደር ብፈልግ 100 የሚል አስገባና ቪው
ሌላው ክፍያው መቼ መከፈል እንዳለበት እንዴት መከፈል እንዳለበት በአንድ ጊዜ ነው በኢንስቶልመንት ነው የሚለውን ያሳያል እና ታሊ መጨረሻ ላይ መከፍልበት ሰዓት የምከፍለውን ታል ድምር ያሳየኛል ማለት ነው። እሱን አይቼ የምስማማ ከሆነ ኮንፊርም አለው ካልሆነ እመለሳለሁ ማለት ነው። ኮንፊርም እንዳላችሁ ወደ ቴሌብር አካውንታችሁ ዲፖዚት ይደረግላችኋል ማለት ነው። ስለዚህ በዚህ መልኩ ልትበደሩ ትችላላችሁ። በሰዓቱ ኦን ታይም ካልከፈላችሁና ከዲው ዴቱ ወይም ደግሞ ከቀነ ገደቡ ካለፈ በየቀኑ 0.5% ፔናልቲ አለባችሁ ማለት ነው። ስለዚህ ይሄንን ከግምት ማስገባት ይኖርባችኋል። ተበድረን በወቅቱ በጊዜው ኦን ታይም ከከፈልን የብድር መጠናችን ከፍ እያለ ይሄዳል ማለት ነው። እምነት ያሳደረብን ስለሚሄድ በቴሌብር መላ አማካኝነት ከተበደርኩ በኋላ መክፈል ብፈልግ ምንድነው ማድረገው? እዛው ፋይናንሻል ሰርቪስ ላይ ሄድና ቴሌብር መላ የሚለውን ክሊክ አረጋለሁ። ከዛ ቴሌብር መላ የሚለውን ክሊክ ካረኩ በኋላ ማይ ቴሌብር መላ የሚለውን ክሊክ አረጋለሁ። ከዛ ይሄንን ኢንተርፌስ ይሰጠኛል። ቶታሊ ምን ያህል ገንዘብ ከነወለዱ ወይም ደግሞ ከነ ፋሲሊቴሽን ፊው መክፈል እንዳለብኝ ይሄንን ይናገራል። እዚች ጋር ኮንትራክት ቁጥር አለ። እሷ ኮንትራክት ነምበር ላይ ክሊክ ባደረግ ዲቴል መረጃ ይሰጠኛል። እሷ ላይ ክሊክ ካደረኩ በኋላ ይሄንን እንደዚህ ያሳየኛል። ጥሬ ገንዘቡ ምን ያህል እንደተበደርኩ ያሳያል። ከነ ፋሲሊቴሽን ፊው ደግሞ ምን ያህል እንደሚሆን ያሳያል። ቶታል ፋሲሊቴሽን ፊው 6% ነው። ይሄንን ያሳያል። መክፈል ስፈልግ ፔ ማለት ይጠበቅብኛል ማለት ነው። ልክ ፔ እንዳልኩኝ ቴሌብር አካውንቴ ላይ ያለውን ገንዘብ ቆርጦ እዳይን እንድከፍል ያደርጋል ማለት ነው። በቂ ገንዘብ ከሌለ ያው ኢረር ይሰጣቸዋል ማለት ነው። ስለዚህ ቴሌብር መላን በዚህ መልኩ ልንጠቀምበት እንችላለን። ቴሌብር ሳንዱቅ ደግሞ ዋናው አላማው ምንድነው? በሳንቲም ደረጃም ጭምር እንዳስፈላጊነቱ በወለድም ያለወለድም ሴቭ ማድረግ ስንፈልግ የምንጠቀምበት ነው። በወለድም ያለወለድም ገንዘብ መቆጠብ ስንፈልግ እቤታችን ሆነን ስልካችንን ብቻ በመጠቀም መቆጠብ እንድንችል የሚረዳን ነው ቴሌብር ሳንዱቅ። ስለዚህ መቆጠብ ስንፈልግ ፋይናንሻል ሰርቪስ የሚለው ላይ ክሊክ ካደረግን በኋላ ቴሌብር ሳንዱቅ የሚለውን ክሊክ እናደርጋለን። ቴሌብር ሳንዱቅ የሚለውን ክሊክ ካደረግን በኋላ ኦን ዲማንድ ቴሌብር ሳንዱቅ የሚል አለ እዚህ ጋር፣ እሱን ክሊክ እናደርገዋለን። እሱን ክሊክ እንዳደረግን እዚህ ጋር ሁለት ኦፕሽኖች ይሰጠናል። ዲፖዚት ዊዝድሮ የሚል አለው። ዲፖዚት ብቻ ሳይሆን ዲፖዚት ያደረግነውን እንዳስፈላጊነቱ ደግሞ በፈለግን ሰዓት ዊዝድሮ ማድረግ ወጪ ማድረግ እንድንችል ይረዳናል ማለት ነው። አሁን እዚህ ጋር ይህን ያህል ገንዘብ ሴቭ እንዳደረግኩ የነገረኝ ነው። ኢንተረስቱ 7% የሚል አለ። ወደ ቴሌብር ሳንዱቅ ለመጀመሪያ ጊዜ ስትገቡ አግሪመንቱን ተስማምታችሁ አክቲቬት ካደረጋችሁ በኋላ ለመጠቀም ስትፈልጉ በኢንተረስት ነው ያለ ኢንተረስት ነው የሚል ያስመርጣችኋል። ኢንተረስት ከሆነ 7% ይቆጠርላችኋል። ያለ ኢንተረስት ከሆነ ደግሞ ያው ኢንተረስት አይኖረውም፣ ዝም ብላችሁ ዲፖዚት ታደርጋላችሁ ማለት ነው። ምን ያህል ወለድ እንዳለኝም እዚህ ጋር ካልኩሌት እያደረገ ነው። ስለዚህ ዲፖዚት ማድረግ ስፈልግ ምንድን ነው ማድረገው? ዲፖዚት የሚለው ላይ ክሊክ አደርጋለሁ። ዲፖዚት የሚለው ላይ ክሊክ ካደረኩ በኋላ ይህንን ኢንተርፌስ ይሰጠኛል። መቆጠብ የምፈልገው ለምሳሌ 5 ብር መቆጠብ ፈልግ ከሆነ 5 ቁጥር እንጽፋለሁ። ሳንቲሞች ደረጃ ሴቭ ማድረግ ከፈለግኩ ደግሞ 0.13 ሴቭ አርግልኝ ብለው ዚት እለዋለሁ። ከዛ በኋላ ከዛ ኮድ እንዳስገብ ይጠይቀኛል። የቴሌብር አካውንት ኮዴን አስገባለሁ። ከዛ ኮዱን ካስገባው በኋላ ኔክስት እለዋለሁ። እንደምታዩት 13 ሳንቲም ሴቭ አድርገውልኛል። ፊኒሽ እለዋለሁ ማለት ነው። እንደምታዩት በጣም በጥቂት ሳንቲሞች ሴቭ ያደርግልናል። ሴቭ ያደረገውን እዚህ ጋር ይናገራል። ትራንዛክሽናችሁን እዚህ ጋር ማየት ትችላላችሁ። ዲፖዚት በዚህ ቀን ይሄን ያህል ዲፖዚት አድርጌ በዚህ ቀን ይሄን ያህል አድርጌያለሁ። ኢንተረስቱ ይሄን ያህል እንደሆነ እየነገረኝ ነው። ስቴትመንቱን በዚህ መልኩ ያሳየኛል ማለት ነው። ቴሌብር ሳንዱቅ እንግዲህ በሳንቲሞች ደረጃም ጭምር በወለድም ያለ ወለድም ሴቭ ማድረግ እንድንችል የሚረዳን ነው። ስለዚህ እሱን በመጠቀም ስንፈልግ ሴቭ ማድረግ እንችላለን፣ ስንፈልግ ደግሞ ዊዝድሮ ማድረግ እንችላለን ማለት ነው። ዊዝድሮ ማድረግ ከፈለግኩ ለምሳሌ ዊዝድሮ የሚለው ላይ ክሊክ አድርግና ምን ያህል ነው ዊዝድሮ ማድረግ የምፈልገው? 5 ብር ዊዝድሮ ማድረግ ከፈለግኩ 5 ቁጥር እንጽፍና ዊዝድሮ እለዋለሁ። በዚህ አካውንቴ ላይ ቀንሶ ወደ ቴሌብር አካውንቴ አድ ያደርገዋል ማለት ነው። ስለዚህ ቴሌብር ሳንዱቅን በዚህ መልኩ እንጠቀማለን። ቴሌብር እንደ ኪሴ ደግሞ ምንድን ነው? ቴሌብርን ተጠቅመን ከሱፐር ማርኬት ከተለያዩ ቦታዎች እቃ በምንገዛበት ሰዓት የሚያንሰን ነገር ካለ ወይም ክፍያ በምንፈጽምበት ሰዓት ገንዘብ ካነሰን ከቴሌብር መበደር እንድንችል የሚረዳን ነው። ቴሌብር እንደ ኪሴ መላ ለየት የሚያደርገው ምንድን ነው? ቴሌብር እንደ ኪሴ ጋር ገንዘቡን ማውጣት አንችልም፣ ክፍያ ብቻ ነው መፈጸም የምንችለው። መላ ግን ወደ ቴሌብር አካውንታችን ወስደን ከቴሌብር አካውንታችን ወደ ባንክ ትራንስፈር ማድረግ እንድንችል ይረዳናል። ቴሌብር እንደ ኪሴ ግን ገንዘቡን ማውጣት አንችልም፣ ግን ለክፍያ እዛው ክፍያ መፈጸም እንድንችል የሚረዳን ነው ቴሌብር እንደ ኪሴ። ስለዚህ በዚህ መልኩ ቴሌብር ፋይናንሻል ሰርቪስን ልንጠቀምበት እንችላለን ማለት ነው። ይህንን የቴሌብር ፋይናንሻል ሰርቪስ እንደዚህ በአፕሊኬሽን ብቻ ሳይሆን ስማርት ስልክ ከሌለን ዩኤስኤስዲ መጠቀም እንችላለን። ስታር 127 ሃሽ ከዛ እንደውላለን ማለት ነው። ከዛ በኋላ ፋይናንሻል ሰርቪስስ የሚለውን 1 ቁጥር በመምረጥ ሴንድ እንላለን። ከዛ ቴሌብር መላ፣ ቴሌብር ሳንዱቅ እና ቴሌብር እንደ ኪሴ የሚል ያስመርጠናል።
የምንፈልገውን እንመርጣለን ማለት ነው። ለምሳሌ ቴሌብር ሰንዱቅ የሚለውን ምርጥ ሁለት ቁጥርን ነክቼ ሴንድ አልኩት። ከዛ እዚህ ጋር ዲፖዚት ማድረግ ነው የሚፈልጉት፣ ዊዝድሮ ማድረግ ነው የሚፈልጉት፣ ወይስ ማይ ቴሌብር ሰንዱቅ የሚለውን ከፍተው ማየት ነው የሚፈልጉት ይላል። ለምሳሌ ዲፖዚት ማድረግ ከፈልግን አንድ ቁጥርን እንነካለን፣ ከዛ ደግሞ ሴንድ እንላለን። ምን ያህል ዲፖዚት ማድረግ ይፈልጋሉ? ለምሳሌ 0.15 ሴቭ ማድረግ ከፈለግ አማውንቱን እጽፍና ሴንድ አልኩት። ሴንድ ካልኩት በኋላ ይህንን ያመጣልኛል። አንድ ቁጥርን ነካው፣ ኦኬ ማለት ነው። ከዛ ሴንድ ለዋለው ፒን እንዳስገባ እየጠየቀኝ ነው። እኔነቴን ለማረጋገጥ ፒን ጠየቀኝ። ፒኑን አስገባለሁ። ፕሮሰስ እያደረገው እንደሆነ ይናገራል። ሲጨርስ ሰክሰስፉል መሆኑን በዚህ መልኩ እንደምትሉት በሜሴጅ ላከልኝ ማለት ነው። ይህን ያህል አማውንት ሴቭ እንዳደረግኩ እየነገረኝ ነው። አጠቃላይ ደግሞ ዲፖዚት አካውንቴ ውስጥ ምን ያህል እንዳለ እየነገረኝ ነው ማለት ነው። ስለዚህ አፕሊኬሽኑን ብቻ ተጠቅመን ሳይሆን ዩኤስኤስዲ በመጠቀም *127#ን በመደወልም በዚህ መልኩ መበደርም ሴቭ ማድረግም እንችላለን ማለት ነው። የዚህን የቴሌብር አፕሊኬሽን ቋንቋውን መቀየር ከፈለግን ማይ አካውንት የሚለው ላይ ክሊክ አድርገን ቼንጅ ላንጉዌጅ የሚለውን ክሊክ እናደርጋለን። ከዛ የምንፈልገውን ቋንቋ እንመርጣለን። 5 ቋንቋዎች አሉት። የምንፈልገውን ቋንቋ እዚህ ውስጥ እንመርጣለን። አማርኛ የሚለውን ክሊክ ባደርግ በዚህ መልኩ ወደ አማርኛ ቀይሮልኛል። አማርኛ ከቀየረልኝ በኋላ የምንፈልገው መልኩ መጠቀም እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደምትወዱት ተስፋ አድርጋለሁ። ቻናላችንን ላይክ እና ሰብስክራይብ በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።